Mengizem Media. ፕሮግራማቹ በጣም አሪፍ ነው። በጣም ውስን ፕሮግራሞች ነው መከታተለው እኔ አሁን ላይ በጣም ቶክሲክ ስለሆነ የኢትዮጵያ ፖለቲካ አንደኛ እናንተን ፕሮግራም ነውና በጣም ኳሊቲ ያለው ፕሮግራም ነው ሰዎች በደንብ ቢያዩት እናም ብዬ ሪከመንድ አደርጋለሁ ጥሩ ጥሩ ፕሮግራሞች ናቸው ቀጥሉበት ማለት እፈልጋለሁ። Mengizem Media. ወይ ያሉ እንደምጾች በሙሉ ወይ ታስረዋል ወይ ከሀገር ወጥተዋል ወይ በእንጠራቸውም አይዘግቡትም እንደኛ ከብዷቸዋል እንደኛ ማጣፊያው አጥሮባቸዋልና እንኳን ኖራችሁ እናንተ እና ሁሉ ጊዜ አክብረሽ ስለምትጋብዥኝም እኛ ምናነሳውንም ነገሮች ሲሪየስሊ ስለምትወስጂ በጣም አመሰግናለሁ። በትቻለን ሁሉ የሁሉም ኢትዮጵያዊ ድምጽ የመሆን ጥረታችን ይቀጥላል። በትቻለ ለመቀጠል ድጋፋችሁ ያሻናል 7034756309 የዘልና ካሻፕ ድጋፎትን ሐሳብና አስተያየቶትን የሚያደርሰን የቀጥታ የስልክ መስመራችን ነው mengizem@gmail.com የኢሜል አድራሻችን ሲሆን የጎፈንድሚ ሊንኩን ጨምሮ ሌሎች ማገጃ መንገዶችን በቪዲዮ ላይ በተያያዘው QR ኮድ እንዲሁም በዩቲዩብ አስተያየት መስጫ በትዊተር እና ፌስቡክ ገጾቻችን ያገኙታል ስለሚያደርጉልን እገዛ ከውዲሁና አመሰግናለን ምንጊዜም ኢትዮጵያ ብልጽግና ሆነው ህዝብ የሚያዋርዱ ሀገር የሚያዋርዱ ሰዎች አሉ ተቃዋሚ ሆነው በዘር ፖለቲካ ውስጥ ነው ሃይማኖተኛ እንኳን ሆነው አጳሳት ምናምን ፓስተሮች እና ያለንና ግን መማር ማለት እውቀት ብቻ አይደለም ቴክኒካል እውቀት የኮግኒቲቭ ኢንተለጀንስ ምንለው ብቻ አይደለም ጓለ ገብረ ዮሐንስ ምን ይላሉ የኢትዮጵያም ህዝብ ከታሪካዊ ድሉ ለመድረስ ከዛሬው የሚበልጠውን የነገውን ትልቅነት በእጁ ለማድረግ በተምኔት እየተመራ ወደፊት ይጓዛል ከዚህ አላማው ከሚያደርሱት መሳሪያዎች አንደኛው ትምህርት ነው ሁለተኛው ትምህርት ነው ሶስተኛውም ትምህርት ነው ይሉና የዚህ ህንጻ መግቢያ ሁለት ቆመ ብዕሲዎች ወይም ሁለት አእማድ አሉት ቀደም ብለን በጠቀስናቸው አምደ ብርሃንና አምደ ደመና ልንመስላቸው እንችላለን። እነዚያ በሌሊትና በመዓልት ያንን ህዝብ መርተው ከምድር ርስቱ አድርሰውታል። እነዚህም ከምኞታችን ዘንድ መርተው እንደሚያደርሱን እናምናለን። ከፍተኛ ታሪክ ካላቸው የአውሮፓ ዩኒቨርሲቲዎች አንዱ የኦክስፎርድ ዩኒቨርሲቲ ነው። የዚህ ዩኒቨርሲቲ አባል የሆነው ኮርፐስ ክሪስቲ ኮሌጅ የመሰረተው ጳጳስ በውስጡ ለሚሰጠው ከፍተኛ ትምህርት የሚከተለውን ዓላማ ወስኗል ይባላል። ፈረንጃፉን ትቻ ማረኛውን ላንብበው ለዘለቄታው ነዋሪ የሆነ ከተማ እዚህ የለንም ለወደፊት በአርያም የሚገኘውን እንመኛለን በዚህ ህይወት ስንጓዝ አንድ መሰላል ብንሰራ የተዘጋጀው መውጫ ስለምናገኝ ያለ ድካም በፍጥነት ከዚያ ለመድረስ ተስፋ እናደርጋለን የዚህ መሰላል የቀኝ ክፍል ሰናይት ብለን እንጠራዋለን ግራውን ደግሞ ዕውቀት ሰናይትና ዕውቀት እነዚህ ሁለቱ የዚህ ኮሌጅ ብቻ ሳይሆን የመላ አውሮፓ የትምህርት ዓላማ ወሳኝ አጆች ናቸው። አንደኛው የህሊና ሁለተኛው የልቦና ጠባዮች ናቸው። ሰው ከሌሎች ህላዊ አተለይቶ የሚታወቅበት በእነዚህ ሁለቱ ነው። የቀድሞ የግሪክ ፈላስፎች ሰው የሚለየው ሰው ለሚለው ነገር ውሳኔ ወይም ዴፊኒሽን ሲሰጡ the own logon ehon ብለዋል። እነሱንም በመከተል ሮማውያን animal rational ብለዋል። ሰው ከሌላው ፍጥረት ከፍ ያደረገውና ከመለኮት ባህሪ ተካፋ ያደረገው ዕውቀቱ አምሮ ህሊና ነው ይሉና እና አሁን በህዝብ ፊት ቀርበው የሚመሩም የሚናገሩም ሰዎች የሚያደርጉት ነገር ፕሮፌሰር ሊሆኑ ይችላሉ አይታላውን ሰው የሚያስፈራራን በዶክትሬትና በፕሮፌሰርነት ነው ግን ለሌላው አንድን ህዝብ በጅምላ መስደብ ማዋረድ ይሄ ደግሞ ጭራሽ እንዳለ ሁሉ ነው እንደምታዩ በነገራችን ላይ እንትን ኢንፌሪዮሪቲ ኮ ታሃታይ ምስቅልቅል ይላሉ ምንዳራለው ዘውዴ ኢንፌሪዮሪቲ ኮምፕሌክስንና የበታችነት ስሜት ያለው ሰው ነገሩ ሲያወራ ትልቁ ነው ሌላውን ከታች ያደርጋል ግን እንደዚህ አይነት ሰው ምናቀርብ ሰዎች ምንድነው ይሄ ዋለ ገብረ ዮሐንስ ምክር በክህነትና በትምህርት ቤት የኖረ አንድ የቀድሞ ኢትዮጵያዊ ንግግርም አይደለም ፍራንሲስ ፉኩያማ መግቢያው ላይ መጻፉ ምን ይላል for the ability of technology to better human life is critical dependent on a parallel moral progress in man. Without the latter, the power of technology will simply be turned to evil purpose and mankind will be worse off than it was previously. ሁለተኛው የዓለም ጦርነት አንደኛው የዓለም ጦርነት ከዛ በፊት ከነበረው ብዙ ሰው ከዛ በፊት ከነበረው በላይ ሰው የገደለው ለምንድን ነው? ያላቸውን ዕውቀት የጦር መሳሪያ ለመስራት ስለተጠቀሙበት
ስለዚህ ዲያስፖራ ሆኖም እዚህ ሆኖም የሚያወሩ ሰዎች ግብረገብነት ማያዝ ያስፈልጋል። ግብረገብነት የሃይማኖት ብቻ ጸባይ አርገው የሚያስቡ ሰዎች አሉ። በተለይ ተማሪዎች አብዮት የሚባል የስትራክቸራል ማቴሪያሊዝምን የሚያምኑ ሰዎች ሃይማኖትን አውልቀው ጥለዋት ስለነበር ግብረገብነት የኢትዮጵያ ኦርቶዶክስ ወይ የኢትዮጵያ እስልምና የጫነባቸው ይመስላችኋል? አይደለም። ግብረገብነትን በመጣላችን ምን ሆነናል? እንግዲህ ኢትዮጵያ የማረከችውን ጣሊያናዊ 1400 ጣሊያናዊ እሱ በግሩ ይሄደ በፈረስ ይዞ የመጣ ህዝብ ልጆች እርስ በርሳችን ምን ሆኑ? ጋሻ ለማየው ገላጋይ ሞዶ ደራሲ ነው። ቀበላ ሚል መጽሐፉ ላይ ስለ ኢትዮጵያ ወያን የስነ ምግባር መላሽቅ እሱ የደርግ ዘመንን አይቶ ነው 28 ላይ ይጻፈው። ግን አሁንም ቀጥሏል። ይሄን ሁሉ በማሰቃየት የሚረካ በሽተኛ ማን ፈጠረው እያልኩ አስባለሁ። ይሄ ቤተክርስቲያንና መስጊድ ሲጓዝ ለሚሆን የፈጀው ማህበረሰብ አይደለም እና ጨዋ ትሁት ሰው አክባሪ እግዚአብሔርን ፈሪ እየተባለ የሚሞካሸው ውያው ምን ይዞ ኖረ? ይሄን ሁሉ ነውር እንዴት ቻለው? ከእንግዲህስ መከበረን ይሻይ ይሆን? በሺ ለሚቆጠሩ አመታት በዚህ ምድር ላይ የእግዚአብሔር ቃላቶች ፈሰሱ። ጥቅማቸው ምን ይሆን? የሰው ልጅ ሃይማኖትና ጸጥታን የሚጠቀምባቸው መጥፎ ቀን እስኪመጣ ለማድፈጥ ብቻ ነው። ይህን ህዝብ የጠላሁት ስለ ገራፊዎቹ ብቻ አይደለም፣ ተገራፊዎችንም አብቅሏል። በሰው ገላ ከመጨከን የበለጠ ለራስ ገላ ጩኸት ጆሮ ዳባ ልበስ ማለት ውስጥ ትልቅ አውሬነት አለ ይለናል። እንግዲህ ደርጉ ነው ሲገርፉ የነበሩት ጨካኞች ራሳቸው ኢህአፓዎች ጨካኝ ተገራፊዎች ነበሩ። እንደምታውቀው ተሹሞ ያደረጉትን ታውቃለህ። አሁንም የምንገረፍ ሰዎች አለን። ስልጣን ብናገኝ የተሻለ ለመግረፍ ነው የምንታገለው? ማህበረሰቡስ ህዝብን አዋርዶ ሄደን ሰለሞን እንዴት ነው ትሪት የሚያደርገው? ያ ነገር ባላንስ መያዝ አለበት። እና ግብረገብነት የጎደለውን ሰው ደግሞ ላይክ እና ሸር እያደረገ ጭራሽ ሌላ ማአት የሚያመጣ ማህበረሰብ አለና ትልልቅ ሰዎች ምክር ይስጡ ብዬ ነው ተቦርና ካስረዘበ። አይ ምጋራው ሀሳብ ነው ሰለሞን። ለምን መሰለ ባልሰራ ነው ለምን ውጤት እንጠብቃለን ነው የኔም ጥያቄ እሱ ነው። ምክንያቱም አንድ አጋጣሚ ልንገር፣ 50ኛ ዓመት ሞላው አብዮቱ በሚል የተለያዩ እንግዶችን በዛ ትውልድ ውስጥ የተከፈለው ነው ዋጋ ምን ሊማር ይችላል አዲሱ ትውልድ ምን ስህተት አለ በሚል ሪዮት ሰፊ ፕሮግራሞች በተከታታይ ተሰራ ነበር። አንዱ ላይ እንደው ሀሳብ ያለችኝን ትንሽ ነገር በመልካምነት ለማጋራት ብዬ ተሳታፊ ሆንኩኝና ከተሳታፊዎቹ ትልቅ የሚባሉ ሰው አግባብ ያልሆነም ብለህ ሀሳቡን የማይመጥን ትምክትና ሌላ ነገር ውስጥ ገቡ። እኔ በግሌ እሱ አይደለም ትኩረቴ፣ በእነሱ ደረጃ ማቃለሁ አይደለም። ፍቅርና አክብሮት ግን አለኝ ለማወቅና በተለይ ለእኛ ታናናሾች ጠብ የሚል ነገር ካለ በሚል ነው። ዞሮ ዞሮ በዚህ 50 ዓመት ውይይት እንኳን እንዲያው ባላልፍበትም ምልህ እድሜ እያሳነስኩ አይደለም፣ ባላልፍበትም ስል ተሳትፎ ባይኖረኝም እና ያየሁት ነገር ምንድን ነው ግን ለምሳሌ ተማሪዎችን እንቅስቃሴ ከነበረ ሁኔታ ለንጉሱ ከነበረ መልካምና ጥሩ አመለካከት ወይም እሳቸው ከሰሩት ጥሩ ነገር ባለፈ ይሄ ለውጥ አመጣ የሚባለውን ትውልድ የመርገምና የመጥላት ነገር ታያለህ። በስተቱ ሊተች ልክ አይደለህም ሊባል ይችላል። ያበረከታቸውን በጎ ነገሮች አሉ፣ ጥፋቱ ሊበዛ ይችላል። ያን የሚረግም ግን ያን ትውልድ እየረገመ ያለ አዲስ ትውልድ ነኝ የሚል ከዛ ትውልድ ባነሰ ብሔርተኝነትም መንደሬነትም ማለት የቀበሌና የሰፈር ቡድን ለይቶ እጅግ ዘግናኝ ነገር ሲያረጋ ይዋል እና መሻል የቱ ጋ ነው ትላለህ? ከትናንቱ መማር የቱ ጋ ነው? ቻላቸው አሸናፊ የሚባል ድምፃዊ ያለው ሳይዋደድ ለሞተው መናደድ የሚል ዘፈን አለው፣ በጣም የምወደው። በሞቱት ምን እናደድ ከሆነ ለምንድን ያለ ነው ምልህ ማንዋደደው? ማለት ከስተት መታረም ማለት ነው። አሁን ያለንበትን ጥሩ የማድረግ ሌላው እንዳልከው በጣም ከሚገርሙኝ ነገሮች አንዱ ቤተክርስቲያንም ስትሄድና ሌሎች ቤተ እምነቶች ማለት ሙሉ ወንጌልን በለው ሌላም ቦታ በለው ኦርቶዶክስ ቤተክርስቲያንም ሂድ አማኙ ሙልት እንዳለ ነው በየቤተ እምነቱ። መስጊድም ስትሄድ እንደዛው። ግን የሚገርም ሰለሞን እስር ቤትም ስትሄድ እንደዛው ነው። ይሄ የፖለቲካውን ምክንያት አውጣውና በፖለቲካ የገቡትና ያላግባብ የታሰሩትን አውጣውና እንዳለ በወንጀል መልክ ግን የምታስበውን ስታስብ
ጢም ብሏል እስር ቤቱም ከዛ አንጻር ማን ምን እየቀረጸ ነው ምን እያስተማረ ነው የኛ አስተካታይነትና ማኝነት አለማየውም እንዳለው ይሄንን ደግሞ መጥፎ የሚባለውን ድርጊትና መጥፎ የሚባለውን ነውር የሆነውን ስድብ እያበረታታ ዚያደረሰው ማብረሰብ እንደገና ስለጨዋነት ይነግራል እንደገና ስለተሻለች ሀገር ይሄ መንግስት አድሮኛ ነው ዘረኛ ነው ጨካኝ ነው አው ነው እሺ በሱ እንስማማ እኛስ ምንድነን በተቀራኝ እና እንደው ነገ የተሻለ ነገር ይመጣል ብንልም በዚህ መስፈርት አይደለም ወይ የሚመጣው ዛሬ የሚሰራው ነውርና አንከን ተስፋም ታረግበትን ኃይል ስተቱን ይያረም ለነገ ለነጻነት ያበቃኛል ያልከውን ኃይል ማረም ካልቻል ነገ ከነስተቱ ትክክል ነው ብለህዋል ሲመጣ እንዴት ነው ለምታረም ዝግጁ የሚሆነው አየህ ያንተ ከሆነ እንደፈለገ ይባል ግን እንደፈለገ የፈለገውን ያርግ ይሄ የድሮ የዋህናቶች አመለካከት ሰለሞን ልጄን አበላሽው አይነት የራስ ስተትና ብልግና መቀበላቀቱ ለልጅ መበላሸት ሌሎችን ብሌም ማድረግ እሱ ላይ የተወሰነ ነገር እንባባል እንዴው ምን ሐሳቦቻችን በተለያየ መድረክ ሳይው እኔ ለልም ፈልጋቸው ነገሮች አንተ ውስጥ አያቸዋለሁ የግድ ደግሞ ምናምንበትን ነገር እንዴው ሁለትም ሶስትም ሰሚ ካገኘ ውጤቱ እሱ ነው ብያምናል ምን መሰለ ተጎርና ዮናስ እግዚአብሔር ሲልከው የነነዌ ሰዎችን እንደፈራቸው እሱ ማህሪ ነው ሊመራቸው ይችላል እነሱ ግን ይወግሩኛል አይደልም ኢትዮጵያ ውስጥ ቤተ መንግስት የገባን ሰው ምንም ብታቀል እንዳርበኛ ይታያል ኢህአዲግን ከተቃወመው ውስጥ ስንቱ ነበር ወነት ሀገሩን የሚወድ አሁንስ ይሄን ከተናገርክ ስለሚወግሩህ አትናገርም ባንዳም ደሞ ብለው ይልጥፉባል ግን ማህበረሰብም እኔም ሁሉም መተቸት አለበት ስልጣን ሳይዝ አትተቹኝ ያለ ኃይል ስልጣን ሲይዝ ምላስ እንደሚቆርጥ አትጠራጠር እኔ ደግሞ ልደራደርበት ማልፈልገው ነገር የመናገርና የማሰብ መብቴ ነው ማህበረሰቡን ተመልከታው ራሳችን አይደል ክፉ ሰው ምን ፈጥረው ከውቀትና ከደል የሻሞላ ትውልድ እንዳሉት ሰውየው ሻሞላን ወዳለን ለምሳሌ 10 ጎጃሜ ጀግና በጣራ ብትለው በላይ ዘለቀ ነው የሚጠራ 10 ጎንደሬ ጀግና ጥራ ብትለው አጼ ቴዎድሮስ ነው የጎጃም ልጅ በውቀቱ ስዩምን ያውቀዋል ወይ ሐዲስ ዓለማየሁን ያውቃቸዋል ወይ የታሪክ ጻፊው ማን ነው ስማቸው ኦሮሞ አባት ያላቸው ኃይለ ኢየሱስ ዋቅጅራ ትልቅ የጎጃም ሰዎች አሉ አይደል እነ ፕሮፌሰር ሽብሩ ተርላን አያውቋቸው የጎንደር ዘፈን ጀምሮ የሚጨርሰው በቴዎድሮስ ብርሃኑ ዘሪሁንን የሚያቀል ሰው ታገኛለህ አሁን ደስ የሚለኝ አንድ እንቁ ሰው ቀርተዋል ፕሮፌሰር ኃይለ ገሪማ እንግዲህ ታውቃለህ አሁን ያርበኛ የልጅ ልጆች ነን እኔ አንተ ያርበኛ ልጅ ነን ያርበኛ ልጅ ልጅ ነን ኃይለ ገሪማም ይታወቃሉ እኛ አካባቢ ሰው ናቸው ያርበኛ ልጅ የምናምን ልጅ አንድ ኦሮሞ ሲሳደብ ትግሬ ሲሳደብ አይታታቅ ጦርነት ሂዶ የማያቀሰው ልጅ ግን ሌላ ጎሳ እየተሳደበ ህዝብ ሲያሰደብ ይውላል ስለዚህ ማህበረሰቡ ራሱ ሁሉ ግዜ ደም መውደድ የለበት መንግስት ወርቁም ይባል ሰው ከቋራ ሂዶ የግር ኳስ አባት ሆኗል ያም የጎንደር ምልክት ሊሆን ይገባል አጼ ቴዎድሮስ ራሳቸው ተመልከት የደም ምልክት ብቻ አይደለም እሳቸው የጥበብ ምልክት ናቸው አይደል ወንደር ባለፈው ዛሬ 2 አመት እጄ ትልቅ የከተማውን ባለስልጣን ወሰድኩትና ሐውልቱ ላይ ይባክህ ከሐውልቱ ስር ሰው የሚመስለው እዛም አዲስ አበባ ስንሄድ በቃ አረጎራው ምንል ነው አጼ ቴዎድሮስም እንደዛ ይመስሏቸዋል ይባክህ ከሐውልቱ ስር የሰው ሀገሩ ምግባሩ የከብት ሀገሩ ባለቤቱ የሚለው ቃል አስቀምጥበት ባክህ አልኩት እስካሁን አልተቀመጠበት የጠላ ቤት ማስፈራሪያ አይደሉም የድሮ ነገስታቶች ቀደም ይያለው አሁን አኪላ አማራ የሚባል ግሩፕ ብታይ እኔ እንዲህ ነኝ ለነገስታት የሚታማ የለም በረከት በላይ ነህ እንደሚለው ታሪክ በመዳፉ ስላደላደለው ሁሉም ኢትዮጵያዊ ንጉስ ያታለው ብራዘር እኔ እንትን ዘር ነኝ ማንንም ኢትዮጵያ አደጋ በደረሳት ባት ጊዜ ሄዶ ተዋግቶ ያላተረፋት ዜጋ የለም ግን ምንድነው ግብረ ገብነት ቀሳውስቱም ራሳቸው ጎድሏቸው ያያያቸው ዳልፈው የነበረ ስብሰባ ይታል ድሮ የነበረን ኢንተራክሽን ጠፍቷል እንዴት ልንመልሰው እንችላለን የሆነት በመነጋገር ነው አይደል ለምሳሌ አንተ ያለህ ግብረ ገብነት እኔ የለኝም አንተ እኔን ነው የምትሞላኝ እኛ ጋር ግን የተያዘው ምንድነው የ60ዎቹ ትውልድ አሁን ሲሰደብ ሰማለሁ እኔም የምጠላበት ነገር ሊኖረኝ ይችላል ግን በስም ለማያውቀው በመልክ ለማያውቀው ለጭቁን ሰው ያንድ የደጃዝማች ልጅ ደረቱን መስጠት
ለሚመጣው ሚሊዮን አመትም ታሪክ ነው። ጥላሁን ግዘው ምን ጎደለበት? ወደልኝ ምን ጎደለበት? ታቃለሽ የኔያት ሀገር ብትሄድ የኔያት ምን ያስከፍሉ እንደነበር እንተዋወቃለን። ግራዝማሽ ግዛው ዛሬ 40 ሰው የሞተበትና ቤት የተቃጠለበት አካባቢ ስማዳ ዛማራ ሳይንት ደንበርት የኔያት ምን ያረጉ እንደነበር እናውቃለን። ደሃው ሰው ርስት ተቆርጦ ይወሰድበት ነበር። እዚ እናት ሀገር ብትመጣ በርስት ይወሰድበት ነበር። ሰሜን ኢትዮጵያ እንኳን ነበር ትግራይም ቢሆን የደቡብስ አሁን የሶስት ግብረገብነት የጎደላቸውን ፖለቲከኞች ማሳያ ላቅርብልህ። እንግዲህ ከ1521 እስከ 1621 ዓመተ ምህረት በተካሄደ ከፍተኛ ወረራ ከገናሌ ወንዝ ማዶ የነበረ ከሶማሌ ህዝብ ጋር ጎን ለጎን የነበረ የኦሮሞ ህዝብ መጥቶ ድፍን ኢትዮጵያን አጥለቀለቀው። ዶክተር ላፒሶ ምን ይላሉ? ከ1521 እስከ 1621 በኦሮሞ የተካሄደ ወረራ እና በኢትዮጵያ ላይ ያመጣው ለውጥ ያክሱም መንግስት በአንድ ሺህ ዓመት አምጥቶ ታያውቅም ኦርቶዶክስ ቤተክርስቲያን ለ600 ዓመት አምጥቶ አታውቅም። የኢትዮጵያ መልክ እስኪቀይር ኦሮሞ እስኪመስል ድረስ ኦሮሞ እኮ ምገርም አሸንፈው ይሎ እኮ ትግረኛ ወርቷል ራያ ጫፍ መሄድ ይችላል ወሎ ውስጥ እኮ ለአማራኛ ተሸንፈው ኦሮሞ አማራኛ ወርቷል። ኦሮሞ ፊውዳል ነበር ራስ ወሎ ውስጥ የአርኖ ዳቫዲንና የሚሼል ዳቫዲን መጻፍ ማንበብ ይቻላል። ይሄን ምንም የማይነግር የኦሮሞ ኤሊት ከምኒልክ በኋላ ስለላለው ኢትዮጵያ ወራህና ቁስል ሲያክዩላል። የትግራይን ኤሊት ደግሞ ተመልከት። ዩዲት ጉዲት መጣ የነገስታት ዘሮችን አሰደዳ በተለይ ድብረ ዳሞን እነዛ ሁሉ ነገስታት ልጆች ተገደለች በኋላ አንበሳውድም ነው ሸዋ መጥቶ በኋላ የሸዋ ዳይናስቲ ማን ነው እንዴ ይኩና አምላክ ቅድማያት ይሆን ንግስና ከኛ ጠፍቶ ሲኖር ባጼ ዮሐንስ በኩል ቢመጣ አማራዎች ወሰዱብን ብለው ቁስል ያካሉ። ተመለሰው ሲገቡም የበቀል አካል ሆኖ ንግግር ማረጋቸውን ታቃለህ። ሳቸው በ1882 ስልጣን ከሸዋ ወጣብን ማን ነው ወደ ሸዋ ሄደኛ ደግሞ በ1983 ስልጣንን ወሰድን። ያማራ ፖለቲከኛ እንደሞ ተመልከት። ለአንዳንድ ያማራ ፖለቲከኛ ስለ ለሁሉም አይደለም ጽንፈኛ ለምላቸው ለክርስቲያኖቹ ከኢየሱስ ክርስቶስና ከምኒልክ እንደው ማን ነው ነውር የሌለበት ብላቸው ምኒልክ ይሉኛል። ምን ማለት ነው? ፕሮፌሰር ባህሩ እንዳሉት ኢትዮጵያ ውስጥ ምን ያልተቆረጠ ነገር አለ? ማንስ ያልቆረጣል? ድሮ እኮ ዘመኑ የኃይል ነው አይደል? አሁን ሁሉም ቁስል ሲያኩ ይውላሉ። ቁስል ሲያኩ እርስ በርስ በጀት ይሰራሉ፣ ተገለ ቢዝነስ ያገኛሉ። ታች ያለው ዝግ ምንም አልተጠቀመ። ስለዚህ አንድ ኦሮሞ በጣም ሲያበዛው ስለ ጆቴት ሁሉ ያስታውስ ስለ ለቀልቅምት ኦሮሞ ያስታውስ መነጋገር አለብን። አንድ ምኒልክ ነውር የለበትም ቴዎድሮስ ነውር የለበትም ለሚል ደሞ ሰው አጼ ምኒልክ በወሎ ምን እንዳደረጉ በሸዋ ምን እንዳደረጉ መንገር ያስፈልጋል። ለትግራዮችም አጼ ዮሐንስ ጎጃምን ምን እንዳደረጉት እየነገረ ነው። ሁሉም ግን በዘመናቸው አገር ጥለውልን የሄዱ ትልቅ አባቶች አሉ። አጼ ዮሐንስ የብቻው የሚመስለው ትግሬ ካለ ሞኝ ነው። የኔን ሀገር ጎንደር ከመከራ ያተረፉና አንገታቸውን እኔ ሀገር ላይ የሰጡት ንጉስ የብቻዬ ነው ሲል በጣም ያስቀኛል። ያን ሚዛን ጠብቀን መሄድ አለብን። እንዳልኩ ደግሞ የጋይንት ሰው ክፋቱ ቅማል አንስቶ መስጠቷ አላለም እንናገርና ይጥም። አሁን ባለፈው ታስታውስ ከሆነ ኢትዮ ኒውስ ላይ ቀርቤ ባህር ዳር 6 ወር ቆይቼ የመጣው እኔ ነኝ። ከጦርነቱ መሃል የነበርኩ እኔ ነኝ። ዲያስፖራ ሆናችሁ የምትከፋፍሉ መሪዎች፣ ውጭ ሀገር ተቀምጣችሁ ሰው የምታስገድሉ ጋዜጠኞች፣ ይሄ ልጅ ባንዳ ነው ምናምን፣ መጀመሪያ 6 ወር ቆይቼ ከመጣው ልሰማኝ ይገባል። ቢያንስ በግማሽ ልብ ይኸው አሁን ያልኩት ደረሰ። ጋዜጠኞቹም እርስ በርስ ተበታተኑ፣ መሪዎቹንም እያያቸው ነው። የአማራ ህዝብ ግን መከራ ውስጥ ነው። የአማራ ህዝብ ባለው መከራ እኔ ከነሱ ፈርቼ ስቀር ያኔ እንታያለን። ስለዚህ ኢትዮጵያ ውስጥ ተቃዋሚን መተቸት ካልጀመር አካዳሚክ ዲስከሽን ላይ ሎጂክን ካላስቀመጽ ፐርፌክሽን አይመጣም እና ያ ቢደረግ ነው የምለው። ቴንክ ዩ። መንግስት ሚዲያ ፕሮግራማችሁ በጣም አሪፍ ነው። በጣም ውስን ፕሮግራሞች ነው መከታተለው። እኔ አሁን ላይ በጣም ቶክሲክ ስለሆነ የኢትዮጵያ ፖለቲካ አንደኛ እናንተን ፕሮግራም ነውና በጣም ኳሊቲ ያለው ፕሮግራም ነው። ሰዎች በደንብ ቢያዩት እናም ብዬ ሪከመንድ አድርጋለሁ። ጥሩ ጥሩ ፕሮግራሞች ናቸው። ቀጥሉበት ማለት እፈልጋለሁ። መንግስት ሚዲያ ወይ ያሉ እንደምጾች በሙሉ ወይ ታስረዋል ወይ ከሀገር ወጥተዋል
ወይ ብንጠራቸውም አይዘግቡትም እንደኛ ከብዷቸዋል እንደኛ ማጣፊያው አጥሮባቸዋልና እንኳን ኖራችሁ እናንተ እና ሁሉ ጊዜ አክብረሽ ስለምትጋብዥኝም እኛ ምናነሳውንም ነገሮች ሲሪየስሊ ስለምትወስጂ በጣም አመሰግናለሁ። በተቻለን ሁሉ የሁሉም ኢትዮጵያዊ ድምጽ የመሆን ጥረታችን ይቀጥላል። በተቻለን መቀጠል ድጋፋችሁ ያሻናል። 703-475-6309 የዘልና ካሻፕ ድጋፎትን ሀሳብና አስተያየቶትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም @gmail.com የኢሜይል አድራሻችን ሲሆን የጎፈንድሚ ሊንኩን ጨምሮ ሌሎች ማገዣ መንገዶችን በቪዲዮ ላይ በተያያዘው QR ኮድ እንዲሁም በዩቲዩብ አስተያየት መስጫ በትዊተር እና ፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።